በአትላንቲክ ምክር ቤት የአፍሪካ ማዕከል በአፍሪካ ሀገራት መካከል ከባባዊ ትብብርን ማጠናከር እንዲሁም ቀዳሚ የሚባሉ የአሜሪካና የአውሮፓ የልማት ፖሊሲዎችን ከአፍሪካ ሀገራት ጋር በማገናኘት የምጣኔ ሀብት እንዲመዘገብ ድጋፍ ለማድረግ የተቋቋመ ዓለም አቀፍ ተቋም ነው። የምክር ቤቱ የአፍሪካ ማዕከል ምክትል ዳይሬክተር የሆኑት ብሮንዊን ብሩተን በማዕከሉ ካሉ ሰዎች መካከል ስለ ኢትዮጵያ የፖለቲካ ኢኮኖሚያዊና ማህበራዊ ጉዳዮችን በቅርበት የሚያቁና የሚከታተሉ ናቸው። ሐላፊዋ በኢትዮጵያ ሁናዊ የፖለቲካ ጉዳዮች ዙሪያ ከቢቢሲ ዜና ጋር ቆይታ አድርጓል። ወደ ትግራይ ክልል እርዳታ ጭነው ሲጓጓዙ ስለነበሩ ተሽከርካሪዎች ጉዳይ አስመልክቶ ለቀረበላቸው ጥያቄ አብዛኞቹ የእርዳታ ድርጅቶች ወደ ክልሉ ለመግባት ከባድ ፈተና እንደሆነባቸው ነው ሐላፊዋ ያብራሩት። ለዚህም የህወሓት የሽብር ቡድን ዋነኛ ምክንያት መሆኑን ተናግረዋል። Well, obviously, it's been a tremendous challenge for aid agencies to get through to Tigray for a number of different reasons. One of them being that the Tigrayan People's Liberation Front, which is the rebel group that's fighting the Ethiopian army, has not accepted a ceasefire that's been implemented by the Ethiopian government. የእርዳታ ድርጅቶች ትግራይ ክልል ለመግባት ትልቅ ፈተና ነው ያጋጠማቸው። በተለያዩ ምክንያቶች ማለት ነው። አንዱ ምክንያት የህወሓት ቡድን ነው። የኢትዮጵያ መንግስት ያቀረበውን የተኩስ አቁም ምንነት ቡድኑ ሊቀበል ባለመቻሉና ጦርነቱ ከትግራይ ክልል ባለፈ እንደ አማራና አፋር ክልሎች እንዲስፋፋ በማድረጉ ሁሉም ነገር አስቸጋሪ አድርጎታል። በተለይ በአፋር ክልል በከፈተው ሰፊ ውጊያ እርዳታ የጫኑ በርካታ ተሽከርካሪዎች ለሳምንት ያህል መንቀሳቀስ ሳይችሉ ቆመዋል። ጦርነቱ አሁንም የተስፋፋ በመሆኑ ተጨማሪ ችግርና ውጥረት አይፈጥርም ወይ? ሌላው ቀረበላቸው ጥያቄ ነው። There are. Obviously, the TPLF was a dictatorship for almost 30 years, and it ruled Ethiopia brutally. ህወሓት ላለፉት 30 ዓመታት ኢትዮጵያን ሲያስተዳድር አምባገነንና ጨካኝ ነበር። አብይ አህመድ ወደ ስልጣን ከመጡ በኋላ ዋና ከተማውን ለቀው ወደ ትግራይ ክልል ሄደው ተቀመጡ። ሌላው ጥቅምት ወር በመከላከያ ሰራዊት ላይ ፈጸሙት ጥቃት አሁን ላለው ረጅም ግጭት ዋነኛ ምክንያት ነው። ከዚህም አልፎ ህወሓት ዳግም አዲስ አበባ ገብቶ ስልጣን የመያዝ ፍላጎት አለው። ይህም ለችግሩ መባባስ ሌላኛው ምክንያት ነው። የህወሓት የሽብር ቡድን በከፈተው ጦርነት ምክንያት እርዳታ የጫኑ የተባበሩት መንግስታት ድርጅት ተሽከርካሪዎች ከሳምንት ቆይታ በኋላ መቀሌ መግባት መቻላቸውን አረጋግጧል። ሐላፊዋ ከቢቢሲ ጋር በነበራቸው ቆይታ ዓለም አቀፉ ማህበረሰብ የሽብር ቡድኑ የፈጠራቸው ያለውን ችግሮች እንዲረዳም ሐላፊዋ ማብራሪያ ሰጥተዋል።